የተከበራችሁ አናሊ ቤተሰቦች በዛሬ ቪዲዮአችን ለተማሪዎች የሚጠቅም ቪዲዮ ይዤላችኋለሁ። አብራችሁን ቆዩ። እንግዲህ ወደ መጀመሪያው ሐሳብ ስገባ ብዙ ተማሪዎች ጥሩ ውጤት ማምጣት ፈልጋላችሁ፣ በተማሪዎች ፊት የሚጨበጭብለት አይነት ተማሪ መሆን ትፈልጋላችሁ፣ ሁሉም ሰው የሚገረምበት አይነት ተማሪ ውቀት ያለው የሚለፋ የሚያጠና ተማሪ መሆን ትፈልጋላችሁ። ፍላጎታችሁ ብቻ ግን ወብስ ተማሪ ወይም ውጤታማ ተማሪ ሰቃይ ተማሪ እንድትሆኑ አረዳችሁ ማላረጋችሁም። ስለዚህ ምንድነው ማድረግ ያለብን የሚለው ጥያቄ ስንመልስ የመጀመሪያው ሐሳብ ከአፍ ከንግግር ያለፈ ነገር ማድረግ ያ ማለት ነው። ወደ ተግባር መግባት ማለት ነው። ወደ ተግባር እንዴት ነው የምንገባው የሚለውን ሶስት ነጥቦች ይላችሁ መጥቻለሁ። የመጀመሪያው ምኞታችንን ወደ ተግባር እንድናስገባና እንድንተገብራቸው ውጤታማ እንድንሆንባቸው የሚያስችለን ወሳኝ ሐሳብ የሚያነቃቃ ነገር ሊኖር ያስፈልገናል። ያ ነገር ግን ውጫዊ ነገር መሆን የለበትም። የሚጨበጭብለች ብቻ አይደለም ሊያነሳሳ የሚገባው፣ ሊያነሳሳ ሊያበረታ የሚገባው ውስጥ ያለው መረስ የምትፈልግበት አላማ ነው። ምክንያቱም የሚጨበጭብልህ እስከ ጎበዝ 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 ጀግና ጎበዝ ጥጥል የተባልክ እድሜ ሙሉ አትኖርም። ስለዚህ ውስጥህ ነው ውካ ውስጥ ጋር ከራስ ጋር ግን እድሜ ዘላለምን ትኖራል። ያንን ለማስኬድ ዋነኛው ነገር ይሄ ነው ማለት። ስለዚህ የመጀመሪያው ሐሳብ በውስጣችሁ ሊያነቃቃችሁ የሚችል ነገር ያስፈልጋል። ሁለተኛው ሐሳብ ላይ ደግሞ ስንገባ ውጫዊ በሆኑ ነገሮች አለመደለል ማለት ነው። ለምሳሌ ኤክስተርናል የሆኑ ነገሮች አሉ። ለምሳሌ ጥሩ ጓደኞች ሊኖራችሁ ይችላል፣ ጎበዝ ተማሪዎች፣ ውጤታማ ተማሪዎች፣ በጣም ብዙ ጎበዝ ተማሪዎች ሊኖራችሁ ይችላል ባጠገባችሁ ባላችሁበት ቦታ። ከነሱ ለመሆን አይደለም መማር ያለባችሁ። ነገራችን ላይ አንዳንድ ጊዜ 1 ሚሊዮን ብር ያለው ጓደኛ ካላችሁ 1 ሚሊዮን ብር ለማምጣት አይደለም ይላላችሁ፣ ከሱ ለመብለጥ ለማትሞክሩ፣ ለምን 2 ሚሊዮን ብር ለማምጣት አትሞክሩ፣ ለምን 3 4 ሚሊዮን ብር ለማምጣት አትሞክሩ። ያ ነው ዋናው የስኬት ሚስጥርና ከጓደኞቻችሁ ጋር ፉክክርን ማስቀረት ይለባል። ውጫዊ ነገር አይደለም ሊያነሳሳችሁ የሚገባው። የመጀመሪያው ሐሳብ ውስጥ አላማችሁ ሊያነቃቃችሁ ይገባል። መረስ የምትፈልጉበት ቦታ ሊያነቃቃችሁ ይችላል ይገባል። አላማችሁ መረስ የምትፈልጉበት ቦታ ሊያነቃቃችሁ ይገባል። ምክንያቱም ውጫዊ ነገር የሆነ ቦታ ላይ ይቆማል፣ ውስጣዊ ነገር ግን ዘላለማዊ በውስጣችሁ ይዛችሁ የምትኖሩ ነገር ስለሆነ አብሯችሁ ይቀጥላል። ሁለተኛው ደግሞ ምን አልኳችሁ? ከጓደኞቻችሁ ጋር ፉክክር አቁሙ። እሱ ፈተና 10 ካመጣ ከ10 10 ካመጣ እንዴት ነው እኔ 10 ፕላስ 1 ማመጣው? በጣም መብለጥ ነው እንጂ ከሱ ኩል ለማምጣት ለመፎካከር ጥረት ካረጋችሁ እሱ ከወደቀ ለመውደቅ ነው ጥረት የምታደርጉት ማለት ነው። ስለዚህ ያንን ለማስተካከል መጣር ወንኛው ሁለተኛው ሶስተኛውና የመጨረሻው ሐሳብ ጠንክሮ ማጥናት ነው። በተደጋጋሚ በተለያዩ ቪዲዮዎች ላይ ተናግሬዋለሁ። ይሄንን ሐሳብ የብዙዎች ተማሪዎች ችግር ነው። ጠንክሮ ማጥናት ከመፈለግ ያለፈ በተግባር አንገልጾም። ስለዚህ አሁንኑ ይሄን ቪዲዮ ከጨረሳችሁ በኋላ ፒያንስ አንድ ፔጅ ለማንበብ ሞክሩ። ከተመረታችሁ አንድ ፔጅ አንብቡ። ነገ ሁለት አረጋግጣላችሁ፣ ከነጎዳ 3 4 ያያለን መጽሐፉን ሙሉ እንጨርሷለን ማለት ነው። ስለዚህ ከትንሽ ነው የሚጀምረው። ስለዚህ በትልቁ ያዛችሁ ለማድ በትንሽ ለማዶሽ ነው እንጂ ማስቀረት የምትችሉት መቀየር ማለት ነው። ለምሳሌ የሆነ ሰው ማስተዋቂያ ዝም ብሎ ኖርማል የመንገል የሚያገኛቸው ማስተዋቂያዎች ዝም ብሎ ታፔላ ላይ የሚያያቸው ማስተዋቂያዎች ከሚያነብ ትምርቱን ቢያነብ ለምሳሌ ታፔላ አታንብብ ከዚህ በኋላ ከመጥለው አይ ታፔላ ከመታንብብ የውጭ ያሉ ነገሮችን ከመታን ማይጠቅምን ነገር ከመታነብ ትምርቱን አንብብ የሚጠቅመን መጽሐፍ አንብብ ብላችሁ ብትመክሩትና ብታስቀሩት ወሳኝ ነው። ምክንያቱም ሰው ማቆም አይችልም፣ መለወጥ ግን ይችላል፣ ማስተካከል ይችላል፣ ማደስ ማስተካከል መበልጸግ ይችላል። ስለዚህ እነዚህ ሶስት ነጥቦች እና ወሳኝ ናቸው። ተማሪዎች ማድረግ ያለባችሁ ነገር አንድ ከጓደኞቻችሁ ፉክክር ውጡ፣ ሁለት አላማ ይኖራችሁ የውስጥ አላማ፣ ሶስት ጠንክራችሁ አጥሙ። እነዚህ ሶስት ነገሮች በጥንቃቄ ስቴፕ ባይ ስቴፕ ማድረግ ከጀመራችሁ ውጤታማና ስኬታማ ማትሆኑበት ምንም ምክንያት የለም። ከእናንተ የሚጠበቀው ዴዲኬትድ ሆናችሁ ለአንድ ስራ ጥግረስ መልፋት ነው። የለፋችሁበትን ፈጣሪ የሚያያል፣ እናንተም ውጤቱን እያያችሁ ትሄዳላችሁ። አሁን እኮ ዛሬ አልገባኝም ብላችሁ ነገም አይገባኝም በሚል ሐሳብ ማቆም የለብንም። ስለዚህ ቀን በቀን እናጠናለን፣ ለውጥ እናመጣለን፣ እናሳካዋለን። አምንባችኋለሁ፣ ትልቅ ደረጃ ተደርሳላችሁ፣ ጎበዝ ናችሁ፣ ትችላላችሁ። ያንን ማሳካት የምትችሉት ግን ዛሬ በምታጠኑት ትንሽ ጥናት ነው፣ ነገም በምትደግሙት ትንሽ ጥናት ነው፣ ከነጎዳ በምታጠኑት ትልቅ ጥናት ነው። ስለዚህ ይሄን ተሰናሳይነት ያለው መቀጣይነት ያለው ነገር ብታደርጉ ወሳኝ ነው ብዬ አስባለሁ። እነዚህን ሶስት ነጥቦች በትክክል ተግብራችሁ ውጤታማ እንደምትሆኑ በተስፋ አድርጋለሁ። የዛሬ የዩቲዩብ ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ ምን ልስራላችሁ ኮመንት አድርጉልኝ። ይሄ ቪዲዮ ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ሼር አድርጉላቸው። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ በእያልንበት ሰላምና ጤና
ተመኘው የቴሌግራም አድራሻዬ ዲስክሪፕሽን ላይ አስቀምጣላችኋለሁ። ይገባችሁ ማንኛውም ጥያቄ ካላችሁ ልጠይቁኝ ዝግጁ ነኝ። ኮሚኒቲ ላይ ፖስት ያደርኳችሁ ነገሮች ተመልከቷቸው። ይመቻችሁ። ፒስ